ፊደል የቆጠርኩበት ማለት ቄስ ትምህርት ቤት ነው። ቄስ ትምህርት ቤት ነው። የቄስ ትምህርት ቤት ፎርሙላው ናይተሹ ከሆነ አባ ከፍ ያለ ቦታ ላይ ይቀመጣሉ። የቀረው በሙሉ ታች ሆነና በየደረጃው አስጠኝ ይሰጠዋል። ይህ እኔ አባት ናቸው እኔን ወደ ጥበብ ያስገቡኝ ነው ብለው። ለምን እኔ አባት አይጽፉም አያነቡም፣ ግን የአካባቢው ምክትል ገዢ የሚባላሉ እና አርበኛ ናቸው። እና እኔ ሰው ስለማይጽፉ ስለማያነቡ ከምን እንትን አላማ ተነስቶ እንደሆነ አላቅም፣ የትም ሀገር ላይ ሲሄዱ መጽሐፍ ገዝቶ ይመጣሉ። ያን መጽሐፍ ቡና ሲጠጣ የእኔ ስራ ማንበብ ነው። ከዚያ ወጥቼ ትምህርት ቤት ስሄድ ግጥም ጽፋለሁ፣ አንደኛ ወጣለሁ። ሰንደቅ ዓላማ ላይ አንብብ እባላለሁ። እንዴት ከየት እንደመጣ እኔ ምንም ራሴ አላውቀውም። እና እኔ የዚህ መሰረቱ አባባ ይመስለኛል። የመጀመሪያውን ቲያትር የጻፍኩት ደብረ ማርቆስ ነው። ሚስቴ ስራ አግኝታ አለች እንፋታ የሚል ቲያትር ነው እና በግጥም ነው የተጻፈው። ለመጀመሪያ ያዘጋጀው ቲያትር እያስጋ የሚል ቲያትር ሰራሁ። ጣሉ ቢወደቀ ሴንሰርሺፕ አይሆንም ብሎ ከለከለው። በኋላ የቱ ነው ተማሪ የሚል ሙዚቃዊ ድራማ ሰራሁ። በጣም ኢንተረስቲንግ የሆነ ነው እና የመጀመሪያ ያዘጋጀሁት በጣም ቆንጆ ሙዚቃዊ ድራማ ኮተቤ ያዘጋጀሁት። ኢትዮጵያ ውጭ ራሽያን የሄድኩት የኢትዮጵያ ደራሲያን ማህበር አቶ መንግስቱ ለማ ናቸው ስኮላርሽፑን ፈልገው ወደ ራሽያ እንደሄድ ያደረጉኝ እና ስለዚህ ራሽያኖች እንደ ገጣሚ እንደ ትልቅ ደራሲ አድርገው የተቀበሉኝ እና በጣም በክብር ነበር የተቀበሉ። የገጠመኝ ነገር ቢኖር ምን መሰለሽ፣ አንድ የቋንቋ አስተማሪ በጣም ቆንጆ ልጅ እና እቺ ልጅ እንዲሁ ቢተነፈስ ምንም ቢናገር የምጠይቀኝ እኔን ነው። እኔ ቋንቋው ራሱ ከባድ ነው። ከዚያ ላይ እንትኑ ተማሪው ጋር ታፋጠኛለች በቃ እና እኔም ገርሞኛል። ምንድነው እኔን አለቀኛለች ይህች ሴትዮ ስል አይ ወዳ ነው አሉ። ወዳኝ ነው አዎ። እና ምን ላድርግ ስል አበባ ግዛና ቡና ቤት ብለህ ጋብዛትና የሰዓት ይለኛል። እሺ አልኩና ለምን ቡና አንጠጣም አልኳት። ቡና ቤት ካፌ ለምን አንሄድም አልኳት። እሺ አትልም እንዴ? ኧረ እውነትም ጭት ይወደኛለች አልኩና ምን ላድርግ ስላቸው አበባ ግዛ አሉኝ። እሺ ብዬ አበባ ገዛሁ። የራሻ ትራዲሽን ከሴት ጋር ቀጠሮ ካለሽ አበባ ገዝተሽ እጅሽ ላይ እንዲያርገሽ ነው የምትሄጂው እና ኤቭሪበዲ ያውቃል ሴት አለው ዛሬ ቀጠሮ ዴት አለው ይላል፣ ሁሉም ሰው ያውቃል። እና እኔም እንዲያደርጎ መሄድ ሳይ ቀብራራው ጎጃሜ በምን ተአምር ነው አበባ ይጅ አንድ ሰው እኮ የለም፣ አንድ ጥቁር የለም በዚህ አካባቢ ሁሉ ነጭ ነው። እና የማይጃለድም አልኩና ትልቅ የክረምት ካፖርት አለ ራሽያኖች፣ በዚያ ውስጥ አበባውን ከተትኩና ቆለፍኩት። ሽር እያልኩ ሄድኩኝ። እውነቱም ቁማ ትጠብቀኛለች። ሰላም አልኳት፣ እረሳሁት አበባው። ቡና ሁሉ ጠጥተን ብለን ልንለያይ ስንል አበባውን አረሳም እንዴ? ሬ አበባ እኮ ይችልሽ መጥቻለሁ አልኩ። የት አለ ስትለኝ፣ ሳወጣው ረግፏል አልኳት። ስጠኝ እንትኑን አለች ቅጠሉ። ሞራሌን ለመጠበቅ ነው ከነ ቅጠሉ ዝም ብዬ ሰጠኋት። በንጋታው ጭፍጭፍ አድርጋ በጋዜጣ ኮንፍሊክት ኦፍ ካልቸር ብላ እና እንደዚያ ሁኜ እኔም ሁለተኛ እንጂ አይንሽን ላለው ብዬ በዚያ ያ ነገር ትዝ ይለኛል። የመጀመሪያው ልጅ የተወለደው ራሽያ ነው።
نا رشانية تولدو قدمهم صفيا لهي نا بتعم انترستين كيوانا قدمهم إباية ميلونا إثاني ولدي لنا بتعم انترستين بنا يمي ولدو لجيجن ينينا موتيزو من نساتي اللبتم يراسون انتن يفترين بيل تلك فلسفة النهازة قدم يتعف كلتنا وياليج ده موسيقى مود ويو صفا انتن يات يعلم ايوشتين اني لكورامات اني كسل لمسل سكشاتا سكين يدلو يمسل اني لكورامات اني كسل لمسل سكشاتا سكين يدلاش مسل